ሰላም ሰላም፣ እንዴት ናችሁ? የሰበር ሚዲያ ተከታታዮቻችን፣ ዛሬም እንደተለመደው ለጤና ጠቃሚ ናቸው ብለን ያሰብናቸውን የጤና ምክሮች ይዘንላችሁ ቀርበናል። አብራችሁን ቆዩ። የጀርባ ህመም መነሻ ምክንያቶች። መነሻው ምን እንደሆነ በውል ሳያውቁት በጀርባ ህመም ተሰቃይተዋል? የጀርባ ህመም በአደጋ ብቻ ላይከሰት ይችላል። የአቀማመጥ ሁኔታ፣ የሚጠቀሙት ጫማ፣ ከመጠን ያለፈ ውፍረትና ከባድ ነገሮችን ማንሳት የላይኛውና ታችኛው ጀርባ ህመም ያስከትላል። የጀርባ ህመም የሚያስከትሉ መነሻ ምክንያቶችን በዝርዝር እንገራችሁ። አንደኛ፣ የቢሮ ወንበር። የቢሮ ወንበር ለጀርባ ህመም ከፍተኛ አስተዋጽኦ ያደርጋሉ። ሲቀመጡ ጎበጥ የሚሉ ከሆነ ጀርባው ላይ ጫና ያደርጉበታል። አከርካሪ ሊጋመንታችን ከአቅም በላይ ይለጠጥና ዲስካችን የጀርባ አጥንታችን እንዲወጠር ያደርጋል። ከጊዜ ብዛት የጀርባ አጥንታችንን በጉዳት ለጀርባ ህመም ይዳርገናል። ሁለተኛ፣ የሚያደርጉት ጫማ። ጫማ ለጀርባው ጤንነት ከፍተኛ ሚና ይጫወታል። የማይገባ ወይም ትክክል ያልሆነ ጫማ አቋሙን በማዛባትና ማዕከላዊ የግራቪቲ ቦታን ያዛባል። ይህም በታችኛው የጀርባ ክፍሎ ላይ ህመም ይፈጥራል። ሶስተኛ፣ የሚተኙበት ፍራሽ። የሳሳ ፍራሽ መጠቀም የታችኛውን የጀርባ ክፍል እንዲሰምጥ ያደርጋል። በተጨማሪም የአከርካሪ አጥንቶችን እንዲዛቡ በማድረግ በጡንቻዎቻችንና የአከርካሪ መገጣጠሚያዎቻችን ላይ ውጥረት ይፈጥራል። አራተኛ፣ የጀርባ ቦርሳ። የሚይዙት የጀርባ ቦርሳ ትልቅ ከሆነ ብዙ እቃዎችን የመያዝ እድል ይኖረዋል። ተጨማሪ ሸክም በጀርባው ላይ መጫን ትልቁ የጀርባና ህመም ምክንያት ነው። በአንድ በኩል ያለ የሰውነት ክፍሎ ላይ ሸክም መጨመር የአከርካሪ አጥንቶች እንዲጎብጡ በማድረግ የጀርባ ህመምን እንዲከሰት ያደርጋል። አምስተኛ፣ በሆድ በኩል መተኛት። በሆድ በኩል ተደፍተው ሲተኙ በጀርባውና በአከርካሪ አጥንቶ ላይ ተጨማሪ ሸክም ይጨምራል። በአከርካሪ አጥንቶ ላይ ተጨማሪ ሸክም መጨመሩ ማለት ደግሞ የሙሉ ሰውነትዎን ቅርጽ ያዛባል። የጭንቅላትዎን ወደ ጎን ሲያዞሩት ደግሞ ጭንቅላትዎትና አከርካሪዎት ከመደበኛ አቅጣጫ ውጪ አደረጉት ማለት ነው። ስድስተኛ፣ ትከሻ ወይም አንገትም ለረጅም ሰዓት አዘንብሎ ወይም ደፍቶ መቆየት ወይም መጓዝ በትከሻዎቻችን መሀል ያሉትን ጡንቻዎች እንዲዝሉ በማድረግ የላይኛው ጀርባ ክፍልና የአንገት ህመም ያስከትላል። ሰባተኛ፣ ላፕቶፖችና ስማርት ስልኮች። በዓለም ላይ ያሉ ሰዎች ሁሉ በኤሌክትሮኒክስ መገልገያዎች ፍቅር ስለወደቁ በእነዚህ ሰዎች ላይ የጀርባ ህመም የተለመደ ነው። በስራ በተጠመድንበት ወቅት ስልኮትን በትከሻውና በጆሮ መሀል መያዝ ለረጅም ጊዜ ማውራት የአንገት ህመም ያስከትላል። ስምንተኛ፣ ከመጠን ያለፈ ውፍረት። ከሌሎች በሽታዎች በተጨማሪ ከመጠን ያለፈ ውፍረት ለጀርባ መገጣጠሚያና ጡንቻዎች ህመም ያጋልጠናል። አብዛኞቹ በሚኖራቸው ውፍረት በዳሌና በታችኛው ጀርባ ክፍል ህመም ያጋጥማቸዋል። ዘጠነኛ፣ እግርን አጣምሮ መቀመጥ። እግሮን አጣምሮ በሚቀመጡበት ጊዜ የአከርካሪ አጥንቶ ቀጥ ማለት ይሳነዋል። ይህም በዳሌ አካባቢ የሚገኙ ጡንቻዎች ከመጠን በላይ እንዲለጠጡ ያደርጋቸዋል። በተጨማሪም የደም ዝውውር በመስተጓጎሉ ምክንያት ቫሪኮስ ቬን የተባለ በሽታ ያጋልጠናል። አስረኛ፣ ሲጋራ ማጨስ። በሲጋራ ውስጥ ያለው ኒኮቲን ወደ ዲስክ የሚሄደውን የደም ዝውውር በመቀነስ የአከርካሪና ጎን አጥንት ችግር ያስከትላል። በተጨማሪም ካልሲየም በአግባብ ከሰውነታችን ጋር እንዳይዋሃድ በማድረግ የአጥንት እድገት ይገታል። በመሆኑም ሲጋራ የሚያጨሱ ሰዎች ከማያጨሱ ሰዎች በአንድ እጥፍ የጀርባ ህመም ችግር ያጋጥማቸዋል ማለት ነው። ይዘንላችሁ የቀረብነው የጤና ምክር ይሄን ይመስል ነበር። እናንተም ሀሳብ አስተያየታችሁን አጋሩን። አብሬያችሁ የቆየሁት መቅደስ ድረስ ነበርኩኝ። መልካም ቀን።